ሰላም እንዴት ናችሁ? ዳግማዊ ነኝ። አሁን የምንሰራ እነዚህን ጥያቄዎች ነው። የመጀመሪያው ጥያቄ ምን ይላል? ክሬት ቴብል ቲቢኤል ከስተመር ዊዝ ፊልድስ ከስት አይዲ ኢንት ኖትናል ፕራይሜሪ ኪ ከስት ኔም ቫርካር 20 ኖትናል ኤጅ ኢንት የሆነ ዳታ ታይፑ ሳላሪም በተመሳይ ዴት ኦፍ በርዝ ዳታ ታይፑ ዴት የሆነ ስለ ዴት አላየንም የነበር ከዚህ በፊት መሰለኝ። ዴት የምንለው ምንድነው? ልክ እንደ ሌሎቹ ኢንቲጀር እንደሚያስቀምጥሉ ዴት ከተባለ ደግሞ ምን ያስቀምጣል? ዴትን ያስቀምጣል ማለት ነው። አቀማመጡ እንዴት ነው? መጀመሪያ ወር ይሆናል። ከወር ቀጥሎ ማን ነው? አመት ይሆናል። ከአመት ቀጥሎ ወር አለ። ከዛ በኋላ እንትን ይሆናል ማለት ነው። ይሄ ቀን ይሆናል ማለት ነው። እዚህ ጋር ዳታቤዝ መፍጠር ያስፈልገናል። መጀመሪያ ቴብሉን የምንፈጥርበት ማለት ነው። ቴብል ማን ነው? ዳታቤዝ ብለን ዳታቤዝ ማን የሚባል ዳታቤዝ ከዛ ማን የሚባል ዳታቤዝ እንፍጠር ከስተመር ኦርደር የሚባል እንፍጠር ከስተመር ኦርደር የሚባል 5 የሚባል ዳታቤዝ እንፍጠር። ይሄን የፈጠርነውን ዳታቤዝ እንጠቀመው። ከስተመር ኦርደር 5ን እንጠቀመው። ከዛ ቴብላችን እንፈጥራለን ማለት ነው። ክሬት ቴብል ቲቢኤል ከስተመር ከዛ ቫልዩስ ብለን ማነው ሶሪ ይቅርታ እዚህ ጋር ከስት አይዲ ኢንት ኖትናል ፕራይሜሪ ኪ ይሆናል። እሺ ከዛ ከስት ኔም ደግሞ ቫርካር ኖት 20 ከዛ ኖትናል እንበለው ማለት ነው። ከስት አይዲውም ከስት ኔሙም ምን አይቀበልም? ነል ቫልዩ አይቀበልም ማለት ነው። ኤጅ ኢንት እንበለው። ሳላሪው እሱን ኢንት እንበለው። ዴት ኦፍ በርዝ ደግሞ ዴት ኦፍ በርዝ እሱን ደግሞ ዴት እንበለው ዳታ ታይፕ ማለት ነው። ክሬት ቴብል ቲቢኤል ከስተመር ከስት አይዲ ኢንት ኖትናል ፕራይሜሪ ኪ ከስት ኔም ቫርካር 20 ኖትናል ኤጅ ኢንት ሳላሪ ኢንት ዴት ኦፍ በርዝ ዴት ከዛ ቴብሉን አሁን ፈጥረናል። ዲስክራይብ እንበለው። ዲስክራይብ ቲቢኤል ከስተመር ከዛ ይሄን ይመስላል እንትናችን ቴብላችን ማለት ነው። እና እዚህ ጋር ነግሬያችኋለሁ መሰለኝ ኖትናሉ ነው መቅደም ያለበት ከቫርካሩ ካልሆነ አይሰራም። መጀመሪያ ዳታ ታይፕ ከዛ በኋላ ነው ተጨማሪ ነገሮችን የምጽፉ ካልሆነ እሺ አይላችሁም። አሁን ደግሞ ምን ይለናል? ሁለተኛው ጥያቄ ኢንሰርት 5 ሮስ ኢንቱ ቲቢኤል ከስተመር ይላል። ስለዚህ ኢንሰርት ብለን ኢንሰርት ኢንቱ ቲቢኤል ከስተመር ከዛ ቫልዩስ እንበልና ቫልዩስ ብለን 5 ቫልዩዎች እናስገባለን። እሺ እነዚህ ከታች ሆኑ። ከዛ የመጀመሪያው አንድ ቁጥር ስም ኬራ ናይትሊ ከዛ ስም ጽፈናል። ኤጅ ሳላሪ ከዛ ዴት ኦፍ በርዝ በመጽፉበት ጊዜ ወሩ እስከ 30 በላይ መሆን አይችልም። ዓመተ ምህረቱ ገደቡን እንጃ 1990 ነው በለው። ከዛ እዚህ ጋር ቀኑን ስንት ወሩን 12 አረኩት ማለት ቀኑ ከ30 በላይ ካረጋችሁት አይሰራላችሁም። እና ደግሞ ዴት ኦፍ በርዝ ዴት በመታስገቡበት ጊዜ በሲንግል ኮት መሆን አለበት ልክ እንደ ቫርካር ማለት ነው። ኢንቲጀር ከሆነ ችግር የለውም። ቫርካር ከሆነ ግን የግድ ነው ማለት ነው። ስለዚህ ይሄን ካስገባን ቆይ ትንሽ እንመልሰውና እዚህ ጋር ነው ወደታች የምናወርደው። ሁለተኛ ሰው ደግሞ ማን እንበል? ጄሰን ስታትመንት እድሜውን ስንት እናርገው? 57 እናርገው። ደሞዙን 80 ሺህ ብር እናርገው። የተወለደበት ቀን 1889 ወሩ
09 ቀኑ 17 እሺ አሁን ትንሽ እንመልስ ወደ ኋላ አሁን ደግሞ ሶስተኛ ዳታ እናስገባ 3 ቴሳ ቶምሰን እሺ እድሜዋ 27 ደሞዝ ስንት እናርገው 7000 ብለናል 70,000 ብር እናርገው ከዛ የተወለደችበት 2001 0203 እንላለው ሌላ አራተኛ ዳታ 4 ድዌን ጆንሰን እድሜ 43 ደሞዝ ከዛ የተወለደበት 1987 እንደዚህ እናድርገው ከዛ የመጨረሻ 5 ዳታ ነው አስገቡ የተባል አምስተኛችን ጆን ሲና ከዛ እድሜ 43 ተመሳይ ደሞዝ እንደዚህ እናድርገው የተወለደበት እንደዚህ አልነው ማለት ነው ስህተት ያለን አይመስለኝም አንደኛ ኬራ ናይትሊ እድሜዋን አስገባን ከዛ ደሞዟ ትክክል ጄሰን ስታተም ትክክል ቴሳ ቶምሰን ትክክል ድዌን ጆንሰን ትክክል ጆን ሲና ትክክል መሰለኝ እሺ 5 ዳታዎችን አስገብተናል አሁን ያስገባናቸው እንያቸው ሴሌክት አስትሪክ ፍሮም tbl customer እሺ ያስገባናቸው እነዚህ ናቸው ማለት ነው ከዛ ሶስተኛው ጥያቄ አልተር ቴብል tbl customer አድ ኮለመን ጀንደር የሚል ኮለመን መጨመር ፈለግን ስለዚህ አልተር የሚለውን እንትን እንጠቀማለን ስቴትመንት ተጠቅመን ማንን ነው አልተር ምናደርግ ቴብል tbl customer አድ ኮለመን ጀንደር ከዛ ሁሉንም ከምንጽፍ ምን እናደርጋለን መሰላችሁ አፕዴት ሁሉንም ከምናደርግ መጀመሪያ እንትኑን እንስጠው ይሄ ዳታ ታይፑን እንስጠው 6 እናርገው ፊሜል 6 ስለሆነ ከዛ እሱ ነው ከሜል በሁለት ይበልጣል ከዛ ዲፎልት እንስጠው ደግሞ ዲፎልቱ የሚጠቅመን ዲፎልት ሜልን በለው 2 ፊሜል ብቻ ነው ያለ 3 ሜል ስላለ ሜሉ ስለሚበዛ አልተር ቴብል tbl customer አድ ኮለመን ጀንደር ካር 6 ዲፎልት ከዛ ገባልን አሁን ሴሌክት በመለበት ጊዜ ሁሉም ምን ይሆናል ሜል ይሆናል ከዛ እቀይረዋለሁ ማለት ነው አፕዴት አደርገዋለሁ አፕዴት በሚለው ስቴትመንት ተጠቅሜ ከዛ አፕዴት tbl customer ከዛ ሴት ጀንደር እኩል ይሆናል ወደ ኤፍ እቀይራለሁ ከዛ ዌር ኮንዲሽን እዚህ ጋር አስቀምጣለሁ ከስት አይዲ እኩል ይሆናል ኬራናይት ሊናት የሳብቴምሶን 1 እና 3 አይዲ ላይ ነው ያሉ 1 ሰዓታችን አልቋል ያልነው እንጨርሳት ኦርን ስጽፉ በዚህ መልኩ መጻፍ ትችላላችሁ ከፈለጋችሁ እንደዚህ መጻፍ ትችላላችሁ በMySQL በእንትን ግን አይቻልም በSQL ከሆነ ግን ይሄን ብቻ ነው መጻፍ የምትችሉ ከዛ በSQL ሰርቨር ይቅርታ ከዛ ከስት አይዲ 1 ነው እና ከስት አይዲ 3 ሲሆን ማለት ነው ከሁለት አንዱ ከሆነ ምን ታረጉት ሴት ጀንደር ወደ ኤፍ ብለዋል ማለት ነው ከዛ አሁን ሴሌክት ፍሮም tbl customer በመረበት ጊዜ ሁለቱን ኤፍ አረገልኝ ሌሎቹ ሜል ናቸው ማለት ነው ከዛ ይሄን ከሰራን ሴሌክት ኦንሊ ከስት አይዲ ከስት ኔም ሳላሪ ፍሮም tbl customer ሴሌክት አስትሪክ ማነው አስትሪክ ከሆነ ሁሉንም ነው ኤኒ ነው ነገር ግን አሁን የተወሰኑትን ፊልዶች ብቻ ነው ማሳየት የሚፈልግ ማለት ነው ከስት አይዲ
ከስት ኔም እና ማን የሚል ሳላሪ ፍሮም tbl customer ሴሌክት ከስት አይዲ ከስት ኔም ሳላሪ ፍሮም tbl customer እንደምታዩት ስንት በአጠቃላይ 6 ፊልዶች አሉን። ከዛ ውስጥ 3 ፊልዶች ብቻ አወጣለን ማለት ነው። አምስተኛው ጥያቄ ሴሌክት ኦል ፊልድስ ፍሮም ከስተመር ሁዝ ሳላሪ ከ1000 በላይ ሳላሪያቸው ከ1000 በላይ የሆኑትን ከስተመሮች ያወጣልኝ ነው። ሴሌክት ፍሮም tbl customer ከዛ እዚህ ጋር ዌር ሳላሪ ከ1000 በላይ ከ1000 በታች ያለ ካለ አይወጣም ማለት ነው። በእኛ ኬስ ግን ሁሉም ከ1000 በላይ ስለሆኑ ሁሉም ይወጣሉ ማለት ነው። ያው ሁሉም ወጡ። ከዛ አንድ ሴሌክት ኦል ፊልድ እሺ ይሄ 6ኛ ጥያቄ አፕዴት tbl customer ከስት ኔም ወደ ኤክስ ቀየር ኤጁ ከ25 በላይ ሳላሪው ከ10000 በታች ከሆነ ማለት ነው። እሺ ከ10000 በታች ኤጁ ከ25 በላይ አለ መሰለኝ። እሺ አፕዴት ከዛ tbl customer ነው አፕዴት የምናደርግ tbl customer ሴት ከስት ኔም የከስተመር ኔሙን ወደ ማን ቀይሩት? ወደ ኤክስ ቀይሩት። ኮንዲሽኑ ምንድነው? ዌር ኤጁ ከ25 በላይ ሆኖ ኤንድ ነው። አሁን ደግሞ የምንጠቀም ኤንድ ከዛ ሳላሪው ከስንት በላይ የሆነ በታች ነው። በታች ከ10000 በታች ከሆነ ሳላሪው እና እድሜዋ ወይ እድሜው ከ10000 በላይ ከሆነ እንትን ይላል። አፕዴት tbl customer ሴት ከስት ኔም ኤክስ ዌር ኤጅ ከ25 በላይ ኤንድ ሳላሪ ሁለቱን ኮንዲሽን ሚት ማድረግ አለበት ማለት ነው። ስለዚህ ወደ ስማቸውን ወደ ማን ይቀይረዋል? እንደዛ ከሆኑ ወደ ኤክስ ይቀይረዋል። ይሄው አንደኛው ኬራ ናይትሊ እና የመጨረሻው ጆን ሲና እንደዚህ ስለሆኑ ቀየራቸው ማለት ነው። ስማቸውን ወደ ኤክስ ቀየራቸው። የመጨረሻው ምን ይላል? አፕዴት tbl customer ዴት ኦፍ በርዝ ቱ 2001 12 20 ዌር ከስታይዲ 3 የሆነ ማን ነው? የቴሳ ቶምሰንን የተወለደችበትን ቀን ቀይሩት ነው። ስለዚህ አፕዴት እንላለን። አፕዴት ከዛ tbl customer ከዛ ሴት ዴት ኦፍ በርዝ ወደ ምን እንቀይረው? ወደ 2001 08 13 ችግር የለውም እዛ የተባለው እንኳን ባይሆን ሴት ዴት ኦፍ በርዝ እንደዚህ ዌር ከስት አይዲ የከስተመር አይዲ ማን የሆነ 3 የሆነ ማለት ነው። አፕዴት tbl customer ሴት ዴት ኦፍ በርዝ 2001 08 17 ዌር ከስት አይዲ 3 ማለት ነው። ከዛ አሁን ሴሌክት ፍሮም tbl customer ብንል ቀኑ የቴሳ ቶምሰን የተወለደችበት ወደም ተቀየረ 21 08 17 ተቀየረ ማለት ነው። ጨርሰናል። ይሄን ይመስላል። ስለዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ሁኑ።